سلام سلام انديت ناتشو ودنا يتكبراتشو يا يوتيوب تشانل بيت سبوتش امان نو هلو سلام هلو امان ني بتام دناني بزاري بروغرامي يجيلاتشو يمتاوت جي لاي اس 3 سلك يجنيال انا ياو اندزي بمناربت سات ازيغا ايمرجنسي كولز اونلي نو ميلو ويم دمو ايتيو تيليكوم ايلم انا بمندولت بسات مثالي حكم اسم زيروات ويم دمو حساب نطيق لك اندزي بمندت بسات نوت ريجسترد اون نيتورك نو ميلو سلازي اهوني ين سلك بقلالو انديت ارغن ማስተካከል የማሳያችሁ ይሄ ችግሩ እንግዲህ የአይሚ ችግር ነው ስለዚህ አይሚውን ደግሞ ሪፔር እናደርጋለን ማለት ነው ለዚህም እንግዲህ አይሚ ሪፔር ለማድረግ ስንፈልግ መጀመሪያ ቼክ ማድረግ ያለብን ነገራቶች አሉ ይሄም ደግሞ ምንድነው ፎር ኤግዛምፕል እዚህ ጋር አይሚውን እናጣለን መጀመሪያ ከዛ በኋላ ይሰራል አይሰራም የሚለውን ነገር ቼክ እናደርጋለን ማለት ነው ስለዚህ አሁን ይሄን አይሚውን አውጥተናል አይደል አሁን እዚህ ጋር በሚሰራ ስልክ ኮኮብ 868 ኮኮባን ኮኮብ 1 ኮኮብ እንደና እዚህ ጋር አይሚውን እንጽፍለታለን ማለት ነው ያው እንደምትመለከቱ 0049 እሺ 9901 06 40 ባይሄን እንጽፋለን ከዛ በኋላ እንደውለዋለን ማለት ነው አሁን የሚለውን እንትን እናይዋለን ማለት ተፈቀደልን ነው ካለ የአይሚው ችግር አይደለም እንደም ደሞ ተሳስሯል ወይም ደሞ ታግዷል ካለ ደሞ አይሚውን ሪፔር እናደርጋለን ማለት ነው ስለዚህ ያው እንደምትመለከቱ እንግዲህ ወደ ደንበኛ የስልክፎ ስልክ ቁጥር ተሳስሯል ነው የሚለው ስለዚህ ይሄን ስልክ የአይሚ ችግር ነው ማለት ነው ስለዚህ አይሚውን ሪፔር እናደርጋለን ማለት ነው ይሄን ግን አይሚውን ሪፔር ስናደርግ ያው የግድ ሩት መደረግ አለበት ይሄ ስልክ ማለት ነው ኦሪጅናል ሳምሰንግ ስልኮች የግድ ሩት መደረግ አለባቸው በሁለት አይነት መንገድ ሩት ማድረግ እንችላለን የመጀመሪያው እንደም ደግሞ እነዚህን ስልኮች በሶስት አይነት መንገድ ሩት ማድረግ እንችላለን እጄ ላይ ያሉትን ስልኮች አይነት ማለት ነው የመጀመሪያው በፋይል ሩት ፋይል አለ በኦዲን 3 ሩት ማድረግ ይቻላል እንደም ደግሞ በስልኩም ሩት ማድረግ ይቻላል ኪንግ ሩት የሚባል አፕሊኬሽን ስልኩ ላይ ይጭናል ሩት ብናደርገው ሩት መሆን ይችላል ምክንያቱም አንድሮይድ ቨርዥኑ 4.3 ነውና እንደም ደግሞ ኮምፒውተር ላይ ኪንግ ሩት ወይም ደግሞ አይሩት የሚባል ሶፍትዌር ጭነን በቀላሉ ሩት ማድረግ ይቻላል ማለት ነው ስለዚህ በዛሬ ቪዲዮ የማሳያችሁ ይሄንን ስልክ ሩት አድርገን ያው ደሞ እንደም ደሞ ክራክ አይሚውንም ሪፔር የምናደርገው ምንም አይነት ቦክስ አንጠቀምም በክራክ ሶፍትዌር ነው አይሚውንም ሪፔር የምናደርገው ስለዚህ ሁላችሁም ተጠቀሙበታላችሁ ቤት ስፈረጋለሁ ቀጣ ወደ ፕሮግራሙ ወስዳችኋለሁ እንደነገርኳችሁ እንግዲህ የግድ ሩት ያስፈልጋል ብያችኋለሁ ስለዚህ በመጀመሪያ ይሄንን ስልክ ሩት ካደረግን በኋላ ከሩት በኋላ ደሞ አይሚውን ሪፔር አድርገን ዴታ አድርገን አታች እንደምናደርግ በቀላሉ ተማሩበታላችሁ ተስፈረጋለሁ ቀጣ ወደ ፕሮግራማችን እናልፋለን እንግዲህ ለዚህ ቪዲዮ ላይክ ማድረግ አትዘንጉ ላይክ አድርጉ ተቀመጥ በታላችሁ በተስፋረጋለሁ መልካም ቆይታ እሺ እንግዲህ ወደ ዩቲዩብ ቻናል ቤተሰቦች እንደነገርኳችሁ አሁን እነዚህ ኦሪጅናል ሳምሰንግ ስልኮች አይሚ ሪፔር ለማድረግ ከፈለግን የግድ ሩት አክሰስ ጠይቀናል ምክንያቱም አይሚ ሪፔር ማድረግ ህገወጥ ስራ ነው ከካምፓኒ ፍቃዶች አይሚ ሪፔር ማድረግ አይቻልም ስለዚህ ደግሞ ይሄንን ስልክ ከካምፓኒ ቁጥጥር ውጭ አድርገን በራሳችን ቁጥጥር ውስጥ ለማድረግ የግድ ስልኩ ሩት መሆን አለበት ማለት ነው ስለዚህ ሩት እናረጋለና እናንተን ቀለል በሚላችሁ መልኩ ላሳያችሁ ወደ ኮምፒውተራችን እንመለስና ኪንግ ሩት ብለን ሰርች እናረጋለን ማለት ነው ለኮምፒውተራችን ኪንግሩት ፎር ፒሲ ብለን ሰርች እናረጋለን ከዚያ በኋላ ራሱ ዌብሳይት ላይ እንገባለን አንድሮይድ ቨርዥናቸው ብዙ ጊዜ እስከ 6 ኦር እስከ 5.1 ምናም እንደዚህ ነገር መሰለኝ ብቻ አንድሮይድ ቨርዥናቸው 4.2 4.3 4.4 ምናምን እነዚህ ያሉ ስልኮች በቀላሉ አሁን በማሳያችሁ ሲስተም እንደ ማለት ይችላልላችሁና ያው ኪንግሩት ዳውንሎድ ታረጋላችሁ ማለት ነው አሁን ያው ዳውንሎድ ያረጋነ ኮምፒውተራችን ላይ እንጠብቃለን ከዚያ በኋላ ዳውንሎድ ካረገ በኋላ ደግሞ ሴታፑን እንጨናለን ማለት ነው በጣም ቀላል ነው አሁን የማሳያችሁ ሲስተም እና ያው ኦሪጅናል ሳምሰንግ ስልኮች የአይሚ ሪፔር ለማድረግ የግድ ሩት ያስፈልገናል እንግዲህ ለምንድነው ሩት የምናደርገው እንደነገርኳችሁ አይሚ ሪፔር ማድረግ አይቻልም አይፈቀድም ካምፓኒው አይፈቅድም ስለዚህ ይሄ ስልክ ደግሞ አይሚውን ሪፔር እናደርግ ስንልስ ለሚያግደን የግድ ሩት ማድረግ አለብን ማለት ነው ይሄ ስልክ ደግሞ ሩት በመናደርግበት ሰዓት ከካምፓኒ ቁጥጥር ውጪ ሆኖ በራሳችን ቁጥጥር ስር ማድረግ ይችላል ማለት ነው ስለዚህ አሁን እንደምትመለከቱት አሁን ኪንግ ሩት ዳውንሎድ ያደርግነው ኖርማሊ ወደ 18 ሜጋባይት አካባቢ ነው ኦልሞስት 19 ሜጋባይት አካባቢ ነው በጣም ቀላል ነው ወይም ደግሞ ትንሽ መጠን ያለው ነው ስለዚህ ይሄን ስናደርግ ያው የግድ የኢንተርኔት ኮኔክሽን ያስፈልጋል ኮምፒውተራችን ማለት ነው ሩት ለማድረግ ለሳምሰንግ ስልኮች ብቻ አይደለም ማንኛውንም ስልክ እንግዲህ በዚህ አፕሊኬሽን ወይም ደግሞ በዚህ ሶፍትዌር በኮምፒውተራችን ላይ አሁን በመናወርደው ሶፍትዌር ሩት ማድረግ ይቻላል ማለት ነው እንግዲህ ኤዲቪውን ብቻ ነው የምናበራው
ኤዲቪውን ግን እናባራለን አሁን ዴታ አርገን ኤዲቪ እንዳባራ እንደምናባራ የማሳያችሁ ለማለት ነው በሁለት አይነት መንገድ ኤዲቪ ማብራት ይችላል በፋይል መልኩ ተጭኖ ኤዲቪ ይበራል እንደም ደግሞ ስልካችን ሴቲንግ ላይ ገብተን ኤዲቪው ማብራት እንችላለን ማለት ነው አሁን ያው ሴታፑን እንጭናለን ወርዶልናል ስለዚህ ስለወረደ ሴታፑን እንጭናለን ማለት ነው ኦኬ ያው አሁን የስ እንላለን እንደምትመለከቱት ኔክስት ላለው አሁንም ኔክስት ላለው ኔክስት ላለው ያው ኔክስት ላለው ኔክስት ላለው ኢንስታል አረጋለሁ ማለት ነው አሁን በዛ አካውንታ ኢንስታል ያረጋለኝ ነው ማለት ነውና ያኛው ኢንስታል እስከሚያደርግ ድረስ እዚህን ስልክ ኤዲቪውን አባራለሁ ማለት ነው ስለዚህ ይሄንን ስልክ ሩት የምናደርገው በኤዲቪ ሞድ ስለሆነ ማለት ነው ብዙ ጊዜ እንግዲህ ስልኮች በኤዲቪ ሞድ በዳውንሎድ ሞድ እንደም ደግሞ ኤምቲፒ ሞድ ቴስት ሞድ የሚባል ነገር አለ ስለዚህ አሁን ደግሞ ይሄን ስልክ በኤዲቪ ሞድ ነው የምንሰራው በኤዲቪ ሞድ ደግሞ ለመስራት ከፈለግን ኤዲቪውን ማብራት ይተበቀብናል ማለት ነው ስለዚህ እዚህን ስልክ ኤዲቪውን ለማብራት ወይንም ደግሞ የሁሉንም ስልኮች ኤዲቪውን ለማብራት ሴቲንግ ላይ እንገባለን ልክ ሴቲንግ ላይ ከገባን በኋላ ያው እንደምትመለከቱ ሞር የሚለውን እንጫናለን ሞር የሚለውን ከተጫንኩኝ በኋላ እዚህ ጋር እንግዲህ አባውት ዲቫይስ የሚላል አይደለ አባውት ዲቫይስ የሚላል እዚህ ጋር ግን ዴቨሎፐር ኦፕሽን የሚል መብራት ነበረበት ማለት ነው ስለዚህ ምንድነው የማረገው አባውት ዲቫይስ ላይ ጫንና እንደምትመለከቱ ቢልድ ነምበር የሚለውን እንመርጣለን ማለት ነው ቢልድ ነምበር ይሄንን ከሶስት ጊዜ በላይ ጫነዋለሁ ልክ እንደዚህ ብዬ አሁን ዴቨሎፐር ኦፕሽን የሚል ይበራልኛል ይታያል አይደለ ያው በርቶልኛል ማለት ነው ስለዚህ ይሄን እንተናለሁ ከዛ በኋላ ዩኤስቢ ዲቨንግ የሚለውን ይሄንን አበራዋለሁ ከዛ ኦኬ ላለሁ አሁን ይሄ ስልክ ኤዲቪው በርቷል እንላለን ማለት ነው አሁን ደግሞ እዚህ ጋር ኪንጎሩት ጭነናል እንደምትመለከቱት ናውን ያው እንደምትመለከቱት ኪንጎሩቱን ጭነናል ስለዚህ ኪንጎሩቱን ለጊዜን ከፍተዋለን የስ እንላለን ከዚያ በኋላ ኮምፒውተራችን ጋር የተሰካ ዩኤስቢ ካለ እሱን እንሰካለን ማለት ነው ያው እንደምትመለከቱት እዚህ ጋር ይሄንን ዩኤስቢውን እሰካለሁ ያው ታያላ አይደለ እንደዚህ አርጌ እሰካለሁ ከዛ በኋላ ኮምፒውተሩ ጋር ይገናኛል እንደምትመለከቱት እንግዲህ ኪንጎሩቱ ማውን ስራውን ይጀምራል ማለት ነው እንጠብቀዋለን ያዛ በኋላ ልክ እንደዛ አይነት ጽሁፍ ሲያመጣ ምንድነው የምናረገው እቺን ኦሎይስ አንሎ የሚለውን ጫና እዚህ ጋር ተካበራን በኋላ ኦኬ እንላለን ማለት ነው አሁን ከዛ በኋላ እንግዲህ ይገናኝልናል ማለት ነው የኮምፒውተራችን የኢንተርኔት ኮኔክሽን ማግኘት አለበት የኢንተርኔት ኮኔክሽን ካላገኘ ሩት አያደርግልንም ኦፍላይን አይደለም ይሄ እንግዲህ በኦንላይን ነው ሩት የምታደርጉ ማለት ነው በቀላሉ ሳምሰንግ ስልኮችን ብቻ ሳይሆን ሌሎችንም ስልኮች እንግዲህ በዚህ አይነት መልኩ ሩት ማድረግ ይቻላል አሁን ግን ዋናው አላማችን አይሚውን ሪፔር ለማድረግ ስለሆነ ይፈልጋል ነው ይሄን ኤስኤስሪ ስልክ ቀጣውን ያው ሩት እናደርጋለን ማለት ነው እንጠብቃለን ትንሽ ደቂቃ ሊቆይ ይችላል እንጠብቃለን እንግዲህ ያው የኢንተርኔት ኮኔክሽን ድክመትና ፍጥነት ነው የሚወስነው ስራውን ለማፍጠን ስለዚህ እንጠብቃለን ማለት ነው እሺ እንግዲህ ወዲ የዩቲዩብ ቻናል ቤተሰቦች እንደምትመለከቱት እዚህ ጋር ያው ስክሪኑ ላይ ይመጣል ሩት ላድርገው ወይ ብሎት ዛ ይሰጣናል ስለዚህ እዚህም ጋር ደግሞ ስልኩ ጋር የሆነ ምልክት ነገር አለ እንደ ኤስ ምልክት ማለት ነው ያም ደግሞ ኮኔክትድ መሆኑ ማለት ነው ከዛ በኋላ እዚህ ጋር ሩት ብዬ አዘዋለሁ ማለት ነው ከዚያ እዚያም ጋር ኮምፒውተሩ ጋር ሲቆጥርም እዚህም ይቆጥራ ማለት ነው ያው እዚህ ጋር 3% ይላል እዚያም ኮምፒውተሩ ጋር 3% ይላል ማለት ነውና ይሄ 100% ሲሞላ ወይም ደግሞ ይሄ ክቡ ሲሞላ ይሄ ስልኩ በትክክል ሩት ሆነ እንላለን ማለት ነው ስለዚህ ይሄ እንደሆነ ደግሞ እንደነገርኳችሁ የግድ ያው ኮምፒውተራችን የኢንተርኔት ኮኔክሽን ማግኘት አለበት ስለዚህ በቀላሉ አሁን በዚህ ሲስተም ሌሎችንም ስልኮች ሩት ማድረግ ትችላላችሁ ማለት ነው ሩት ካደረግን በኋላ ምንድነው የምናደርገው ነገር ዜድስሬክስ ክራኩን እንጭንና አይሚውን ሪፔር እናደርጋለን ማለት ነው እንግዲህ በጣም ሲምፕል ነው ሁላችሁም ተጠቀሙበታላችሁ እየተስፋራጋለሁ በነገራችን ላይ ይሄ ሩት ማድረጉ በጣም ሲምፕል ነው እና ደግሞ በጣም ፈጣን ነው ፋይል ዳውንሎድ ምናምን ማድረግ አይጠበቅብንም በኦንላይን ነው ራሱ ሩት የሚያደርገው ማለት ነው ያው እዚህም ጋር 35 ይላል እዚህም ጋር ደግሞ 30 ምናምን ይላል ማለት ይቆጥራል እኩል ነው ኮምፒውተሩና ስልኩ የሚሄደው ባንድ እኩል ነው ማለት ነው ስለዚህ እንጠብቃለን ኦኬ ያው ነው 100 እስከሚደርስ ድረስ እንጠብቃለን ይሄ 100 ከሆነ በኋላ ደግሞ ዜድስሬክሱን እንዴት አድርገን ጭነን አይሚውን እንዴት አድርገን ሪፔር እንደምናደርግ የማሳያችሁናል ማለት ነው
እንግዲህ እንደምትመለከቱት አሁን ስልኩን ሩት አድርጎ እየጨረሰ ነው 97% ደርሷል ስለዚህ አሁን ያው ኦልሞስት ተጠናቀቀል ብለን እናስባለን አንገር እንደምትመለከቱት አሁን ስልኩን ሩት አድርጎ ጨርሷል ማለት ነው ያው ሱፐር ዩዘር መጥቷል እዚህ ጋር እንደምትመለከቱ ስለዚህ አሁን ቢቋረጥም ችግር የለውም ስልኩን ሩት ስላደረገልን ማለት ነው ኖርማሊ አሁን በዚህ አይነት መልኩ ሩት አድርጋላችሁ በመቀጠል እንግዲህ የምናደርገው ነገር ምንድነው እንግዲህ እንደምትመለከቱ እዚህ ጋር በዚህ ፋይል ታስሯል ዜድ ስሪክስ ማለት ነው ክራኩ ስለዚህ ይሄንን ኤክስትራክት እናደርጋለን ማለት ነው ኖድ ፋይንደር ኦፍ እናደርጋለን ይሄንን ዜድ ስሪክስ ክራኩን ከፈለጋችሁ እኔ ቴሌግራም ቻናል ያለ የቴሌግራም ቻናሌን ከታች ዲስክሪፕሽን ቦክስ ላይ አስቀምጣለሁ ከዚያ ጆይን አድርጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው ስለዚህ ኖድ ፋይንደር ወይንም ደግሞ አንቲቫይረስ ካለ ዝሬ እናደርጋለን ስለዚህ እኔ አንቲቫይረስ ኮምፒውተር ላይ የለም ኖድ ፋይንደር ኦፍ አደርጋለሁ ዜድ ስሪክስ ለጭን ስለሆነ ክራኩ ነው ምንም አይነት ቦክስ አያስፈልገንም እንዴም ደግሞ አይ ሚሪፔር በመናደርግበት ሰዓት ኮኔክሽን ምንም ነገር አያስፈልገን ምሩት ለማድረግ ብቻ ነው ኮኔክሽን የተጠቀምነው ስለዚህ በቀላሉ አሁን እንዴት አድርገን ምሩት እንደምናደርግ አሳያችኋለሁ አሁን ዜድ ስሪክስ እንጭናለን ማለት ነው ይሄንን ዚፕ ፋይሉን እንፈታለን ኤክስትራክት ይርለዋለሁ እና እዚህ ጋር ፓስወርድ አለ ፓስወርዱን እሰጣለሁ ኦኬ ያ ፓስወርድ ሰጥዋለኝ ነው ፓስወርዱ እንደምትመለከቱ እንግዲህ አሁን ዚፕ ፋይሉን ፈቶልናል ማለት ነው ይሄ ለማድረግ ደግሞ Samsung Galaxy driver መጫን ይጠበቅብናል ኮምፒውተራችን ላይ ስለዚህ ይሄንን ፓስወርዱን ኮፒ አድርገን እንዛለን ይሄንን ፓስወርድ ጋር ያው እንደምትመለከቱ ይሄን ኮፒ አድርገን እንዛለን በመቀጠልም ይሄንን ሴታፑን እንጭናለን ማለት ነው እንደምትመለከቱ እዚህ ጋር እየስላለው እንደምትመለከቱ አሁን እዚህ ጋር ኔክስት ላለው አሁንም እዚህ ጋር አይ አክሴፕት ዘ አግሪመንት ኔክስት ላለው ከዛ ፓስወርድ እዚህ ጋር ይጠቀኛል ፓስወርድ ሞላላታ ነው መጀመሪያ ሞላላታ ኔክስት ላለው ምንም አይነት ቦክስ አያስፈልገን እንደነገርኳችሁ እዛ እዚህ ጋር ኔክስት ላለው ኢንስታል አረጋዋለሁ ማለት እንደምትመለከቱት እንግዲህ በቀላሉ ሴታፑን ጭኖ ይጨርሳል ማለት ነው በጣም ቀላል እንትን ነው ኮምፒውተራችሁ ላይ ወይ ደግሞ ላፕቶፓችሁ ላይ Samsung USB driver ካለ መጫን ይጠበቅባችኋል Samsung USB driver እንግዲህ የሚጠቅመን ነገር ለምንድነው ኮምፒውተራችንና ስልኩን እንዲገናኝ የሚያደርግልን እንትን ድልድይ ነው እዚህ ጋር ያው Samsung USB driver አለ ይሄንን እኔ ከዚህ በፊት ስለጫንኩት አልጭነውም እናንተ ግን መጫን ይጠበቅባችኋል በነገራችን ላይ ይሄንን ፋይል ለማግኘት ከፈለጋችሁ Telegram ቻናል ላይ ያያችኋለሁ ስንከፍት እንግዲህ ይሄንን በአድሚን የምንከፍተው ደሞ ራይት ክሊክ በአርገን ራን አስ አድሚኒስትሬተር በሚለው ላይ የምንከፍተው ለጊዜ ክሊክ ማድረግ አንከፍተም ከዛ በኋላ ስካ የስ እንላለን አሁን ለዚህ ጽሑፍ ያመጣል ማለት ነው ከዚያ በኋላ እንደዚህ እንደነው ትራይ እና ሬጅስተር ማሚል ነገር አለ እዚህ ጋር ትራይ የምትለው ነው ምንጫና ማለት ነው ከዛ በኋላ አሁን ይከፍተልናል በቃ አንድ ጊዜ ብቻ ትራይ የሚለው እንጫናለን አሁን ይከፍተልናል እንደምትመለከቱ ይከፍታል ማለት ነው እንጠብቃለን ኮምፒውተራችን ላይ ምንም አይነት አንቲቫይረስ ካለ እንደም ደሞ ኢንዶር ፋይንደር ኦፍ ካደረግን በስነ ስርዓት ይከፍታል ማለት ነው እንግዲህ በመተመለከት መልኩ አሁን ከፍቷል ማለት ነው ስለዚህ አሁን የዚህን የስልክ ሞዴሉን ነው የማየው እንደምትመለከቱት እንግዲህ አሁን ሩት አድርጌዋለሁ እንደነገርኳችሁ ሩት ስላደረኩት ደሞ ሩት የማድረግ የምልክት ደሞ እዚህ ጋር ያው ሱፐር ዩዘር የምትል መታለች ማለት ነው ስለዚህ የዚህን የስልክ ሞዴሉን ነው ያለው ሴቲንግ ላይ ገብቼ አባውት ፎን ላይ ገባና ሞዴሉን ትክክለኛ ሞዴሉን ነው ያለው እንደምትመለከቱት እዚህ ጋር GTI 9300 ይላል ማለት ነው ስለዚህ ምንድነው የማደርገው እዚህ ጋር የሞዴል ዘዘር አለ GTI 9300 GT ወይ ደግሞ I 9300 የሚል ፈልጋለሁ ማለት ነው እንደምትመለከቱት እዚህ ጋር I 9300 I ምናምን አናረግም I 9300 ብቻ ነው እናረገው ከዛ በኋላ ይሄን ከተጫነ በኋላ እዚህ ጋር ሪፔር የምትለዋን እንጫናታለን ማለት ነው ሪፔር የሚለውን እንጫናለን ያው እንደምትመለከቱት እንግዲህ መጥቶልናል ማለት ነው አሁን እዚህ ጋር እንግዲህ አይሚን የምናስገባው ማለት ነው አይሚን እንግዲህ በብዙ አይነት መንገድ ማግኘት እንችላለን ከአሮዬ ስልክ ላይ አይሚ መገልበጥ እንችላለን እንዴም ደግሞ ራሳችንም ጄነሬት ማድረግ እንችላለን አሁን ምሳሌ እኔ አንድ አይሚ ላዘጋጅና ጄነሬት ላድርግ ምሳሌ ያው እንግዲህ አይሚው 15 ዲጂት መሆን አለበት እንደነገርኳችሁ ፎር ኤግዛምፕል ራስ ይሰጣሉ አሁን ምሳሌ አንድ አይሚ ላዘጋጅ ነኝ 35 55 43 29 580 8 1 ምሳሌ እስኪ 15 ዲጂት መሙላቱን ቼክ እናደርጋለን ያው እንደምትመለከቱ 1 2 3 4 5 6 7 8 9 10 11 12 12 13 14 15 ያው 15 ዲጂት ሞልቷል አሁን ለምሳሌ አሁን ይሄን በግምት ይሄንን አይሚ ሰጥቻለሁ ነገር ግን ይሄ አይሚ ይሰራል አይሰራም የሚለውን ነገር ቼክ ማድረግ ይጠበቅብናል ማለት ነው እንደመጀመሪያው ሁሉ ስለዚህ ይሄን አይሚ ይሰራል አይሰራም የሚለውን ነገር ቼክ እናደርግና እንመዘግበዋለን ማለት ነው አሁን ለምሳሌ በስልካችን እናመጣና ኮኮብ 868 ኮኮብ 1 ኮኮብ አንድ ኮኮብ እንደና ይሄንን አይሚን ያዘጋጀሁት ነው አይሚ ጽፋለሁ ምሳሌ እንደነገርኳችሁ ይሄንን ባይገስ ነው የሞላው በግምት ነው ከዛ በኋላ ምሳሌ ግን መስራት እንደምሳሌቱን ቼክ ላድርግ ምሳሌ ሳይ መዘጋጀት ማለት ነው 35 55 42 29 ይቅርታ
سلازي يوم لم تملكه تدم بنيا يسلك كفو يتيون يترك لاين ليسرا التفك قدم يلا نيارا مالت سلازي هندم بات أم يفلق أي منو مالت مكنياتم سيمو قاسي قنا يكتان ليسرا يهون على مالت منا التفك قدم يميل كهونة لهم هي بات أم كونجو أي منو مالت سلازي هون هنا كتر أني مولا لو مالت نون قدي انقدي كارو يسلك لاين ما قنيت سلالة سبيا شوالو مسالي قنا ني يو باي قنسي ستة وتنشيك سلالة ركوت هنا مولا لو مالت نون مسالي تملكوت سلاسة مست نمسة مست أربعة ولات زتين خمسة سمنت ثمانية أنت سوست أربعة مست ما ترى شعلة يا وراسون يمي مولا وتشجري لهم يا بي مولا مالتنا كذي أبو علان قديم دمت ملكة سلكون عم تشالون من دني مارجا ويا من دمت ملكة مالتنا نتاياتشو أوكي يا እንግዲህ መጀመሪያ እንደነበረ የሚለው እዚህ ጋር ኢመርጀንሲ ኮል ኦን ኢን ነው የሚለው አላለ ስለዚህ ነገር ግን ሲም ካርድ አለው እንደምትመለከቱ ያን ሲም ካርድ የለውም እንዳትሉ ያው ሲም ካርድ አለው ስለዚህ ምንድነው የምናረጋው ይሄንን ዩኤስቢን ሰካለው አይሚውን ሪፔር የምናረጋው በኢዲቢ ሞድ ነው ብያቻለሁ ኢዲቢውን ደግሞ አብርቻለሁ ሴቲንግ ላይ ገብቼ ዴቨሎፐር ኦፕሽን በማብራት ያው ዩኤስቢን ሰካሁኝ ዩኤስቢ ከሰካው በኋላ እዚህ ጋር ኢዲቢ የምትለው መገናኘቷን ያው እርግጠኛ መሆን አለብኝ ያው እንደምትመለከቱ እቺ ትመጣለች ማለት ነው ከዚያ በኋላ ስልኩ ላይ ደግሞ እንደዚህ አይነት ጽሁፍ ነገር ያመጣል ያው ከዛ በኋላ ይችን እንደዚህ ራይት ቲክ አረግና ኦኬ ላለው ማለት ነው ከዛ በኋላም ምን ማረጋው እዚህ ጋር ሪፔር የምትለዋን ክሊክ አድርጌ እጫናታለሁ ማለት ነው እንደምትመለከቱ እንግዲህ አሁን ዜድ ስራክሳችን ስራውን ጀምሯል ማለት ነው ያው እንደምትመለከቱ እንግዲህ ኖርማሊ በተሳካው ያሁን አይኖን ሪፔር አድርጋል ብለን ተስፋ እናደርጋለን እንግዲህ ያው ውጤቱ እንግዲህ ሁላችሁም የምትመለከቱ ይሆናል ማለት ነው እንደምትመለከቱ እንግዲህ ካልኩሌቲንግ አለ ይታያል ቤት ስፋረጋለው ስልኩ ጋር ከረባርክ ያው ላሳያችሁ አሁን ስልኩ ሪቡት አድርጎ ይነሳል ወይ ደግሞ ስልኩ ጠፍቶ ይነሳል ማለት ነው አሁን ኔትወርኩ ይሰራ ላይሰራ ወይ ደግሞ ኢትዮ ቴሌኮም ይላል አይለም የሚለውን ነገር ሁላችንም እንግዲህ የምንመለከተው ጉዳይ ይሆናል ማለት ነው እንግዲህ ማንኛውም ስልኮች ይሁን ኦሪጅናል ሳምሰንግ ስልኮች አይሚ ሪፔር ስናደርግ በዚህ አይነት መልኩ ነው ማለት ነው ራሱ ነው ሪቡት አድርጎ የሚነሳው እንደምትመለከቱ እንግዲህ በዚህ አይነት መልኩ አሁን ያው ሪፔር አድርገናል እንጠብቃለን ማለት ነው اوكي يلا تعال بيت فارغالو አሁንም እንደምትመለከቱት አይሚውን ሪፔር አድርገን ኢመርጀንሲ ኮል ኦን ኢን የሚለው ስለዚህ ነገር ግን አሁን አይሚው ሪፔር ሆኗል አልሆነም የሚለው ነገር ቼክ እናድርግ ምሳሌ የመጀመሪያው 00 ነበር አለ የሚጀምረው አሁን ምሳሌ ላሳያችሁ ኮኮም መስላል 06 መስላል ብቻ ነው አሁን የመዘገብኩት አይሚ ነበር መምጣት አለበት ማለት ነው ያው እንጠብቃ ትንሽ ተስለሚል ነው ቶሎ አይመጣም ያው ከስልኩ ከተነሳ በኋላ ቼክ እናደርገው ቶሎ ላይመጣ ነው ይችላል ቼክ እናደርገው ስልኩ ላይ ነው አያክታለሁን ይሄ 3555 ምናምን ወይም ደግሞ ይሄ ምሳሌ እኔ የሰጠሁት ቁጥርን መዝግቤዋለሁ ማለት ነው ጨሻው 348 እዚያ ሰጥቻለሁ ማለት ነው ነገር ግን ይሄንን ማይሚ ሪፔር አድርጌ እንደምትመለከቱ ኢመርጀንሲ ነው የሚለው ስለዚህ ምንድነው የምናረጋው አሁንም እዚህ ጋር ኤዲቪ መገናኘቱን ኮምፒውተራችን ጋር ቼክ እናደርጋለን ያው ቼክ እናደርጋለን ከዛ በኋላ እዚህ ጋር ፓች ሰርቲፊኬት መጥለዋን እንጫናለን እንደምትመለከቱ ማለት ነው ፓች እናደርጋለን ማለት ነው አሁን እንጠብቃለን ማለት ነው አሁን ግን እንደምትመለከቱ አሁን በርቀጠኝነት እንግዲህ ኢትዮ ቴል እንደሚል ባለሙሉ ተስፋ ነኝ ኖርማሊ አሁን እንግዲህ ስልኩ አሁንም ሪሞት አድርጎ ይነሳል ዜድ ስሬክሳችንም ስራውን እየሰራ ነው እንደምትመለከቱ አሁን እንግዲህ እንጠብቃለን አሁን ተመልከቱ እንግዲህ ፓች አድርጎናል ፓችንጉን ጨርሷል አሁን ስልኩም ሪሞት አድርጎ ይነሳል ማለት እንደምትመለከቱ እንግዲህ አሁን ያው ሁላችንም በተስፋ እንጠብቃለን እኔም እንደናንተ ወለኝ ይሄ ያው ይሰራል ብዬ ማስበው እንደዚህ ኔትወርክ ስለሆነ የሚሰራው ሁሉም ቢሆን ማለት ነው እንጠብቃለን አሁን አያችሁት አይደል እንግዲህ እንደምትመለከቱ አሁን ኢት ሆቴል ብሏል ማለት ነው ያው ይታያል ቤት ስፋረጋለሁ አያችሁት አይደል እዚህ ጋር መጀመሪያ ኢመርጀንሲ ኮል ኦን ነበር የሚለው ነገር ግን አይሚውን ሪፔር አድርገን ፓች እናደርገው ኖርማሊ እንደምትመለከቱ በዚህ አይነት መልኩ ኢት ሆቴል ማለት ጀምሯል ማለት ነው ያው አሁን ምሳሌ በቃ ሂሳብ እንጠይቅ መጀመሪያ ሂሳብ አላስጠይቅ እንጠይቅ የሆነ ኖት ሪጅስተርድ ኔትወርክ ማም ነበር የሚለው አይደል አሁን ግን ተመልከቱ ምሳሌ ያው እንደምትመለከቱ እንግዲህ በዚህ አይነት መልኩ
አያችታርለ አሁን በተሳካ ሁኔታ ስልኩ መስራት ጀምሯል ማለት ነው። እንግዲህ ይሄን ቪዲዮ በርግጠኝነት ተጠቅማችሁበታል ብዬ ተስፋ አረጋለሁ። እንግዲህ ያው ቋንቋ ለመቀየር አያችታርለ እንግዲህ በዚህ አይነት መልኩ መስተካከል ይችላል ማለት ነው። በርግጠኝነት ይሄን ቪዲዮ ተጠቅመታላችሁ ብዬ ስላሰብኩኝ ነው ይሄን ቪዲዮ አዘጋጀሁላችሁ። ስለዚህ ላይክ ማድረግ አትዘንጉ። ላይክ አያስከፍልም፣ ለኔ ግን ትልቅ ትርጉም አለው። ምክንያቱም እናንተ ላይክ የምታደርጉበት ሰዓት ቪዲዮ ቫይራል ስለሚወጣ ሌሎች ተደራሽ ስለሚሆን እንግዲህ ላይክ አድርጉ ማለት ነው። ማንኛውም የሞባይል ሶፍትዌር ጥገና መማር ለምትፈልጉ መመዝገብ ትችላላችሁ በ0930878650 ያው በኦንላይን በቴሌግራም ኮርስ እንሰጣለን። እንደዚህ አይነት ፕሮግራሞችን መከታተል ከፈለጋችሁ ማለት ነው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝላችሁ በያላችሁ በሰላም ሁኑ እያልኩኝ ማንኛውም ማስተያየት እንደምደሞ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝላችሁ በያላችሁ በሰላም ሁኑ። ይመቻችሁ።